ሰላም ጤና ይስጥልኝ። ስሜ ግሩም ይባላል። በተለያዩ ሀሳቦች ላይ የቪዲዮ ብሎግ አዘጋጃለሁ። ዛሬ ይዤላችሁ የቀረብኩት ባለፈው ሳምንት ቢቢሲ የዘገበውን ዘገባ ነው። ዘገባውም በእንግሊዝኛ ሲሆን የቀረበው ትርጉሙም በሰዶሪ.com ነው። ከባድ እንቅልፍ የወሰዳችሁን የሚያጠቁ የከተማ ጅቦች፣ በማርቲን ፍሌቸር የቢቢሲ ኮረስፖንዳንት። በኢትዮጵያ ዋና ከተማ ከባድ እንቅልፍ ላይ ያሉ ሰዎችን በማጥቃት የከተማ ጅቦች አደገኛ ችግር እየሆኑ ነው። በአዲስ አበባ አመሻሽ ላይ ነው ከቦርን ፍሪ ፋውንዴሽን ጋር የሚሰራው የስነ ህይወት ተመራማሪ ዙሎጂስት ስቲቨን ብሬንድ ወደ ለንደን ለመመለስ ለማደርገው በረራዬ ወደ አየር መንገድ ይዞኝ በመኪና እየሄደ ነበር። የብሪታንያ ኤምባሲ እንዳለፍን ለአስር ደቂቃ ያህል ከመንገዳችን ብንወጣ ጊዜ ይኖርሃል ብሎ ጠየቀኝ። ይቻላል አልኩት። ከዚያ ከመንገዱ ወጥቶ ወደ ላይ የጠጠር መንገድ በመያዝ በጎጆ ቤቶችና በኢትዮጵያ መኪና እንደ ታክሲ በሚቀጠሩት የደከሙና ያረጁ መኪኖች መካከል ጉዞውን ቀጠለ። ይኸው እዚያ ጋር በማለት ስቲቨን ጠቁመኝ። በእርሱ መኪና መብራት ውስጥ በርካታ ጥንድ ጥንድ አይኖች በጨለማ ውስጥ እንደ ትናንሽ መስታወቶች ሲያብለጨልጩ ይታየኛል። እየቀረብን ስንመጣ በእነዚያ አይኖች ጀርባ የእንስሳ ቅርጽ ይታየኝ ጀመር። እጅግ ቀፋፊ፣ ከትልልቅ ውሾች የሚበልጡ ዥንጉርጉር ቡናማ ጸጉር ያላቸው፣ አንገታቸውን የፊት እግሮቻቸው ከኋለኞቹ ይልቅ የተመዘዙ፣ ከዚህም የተነሳ ከኃይለኛው ትከሻቸው ጀምሮ ኋላቸው እየሾጠጠ የሚሄድ ፍጡር ናቸው። እኛ ያየን ወጣቶቹ በቡድን ሆነው እንስሳቱን አልፈው በመንገድ ወደ ላይ ይሄዳሉ። እነዚህ አብደዋል አለ ስቲቨን። ጅቦች ከነጭ አሳ ነባሪ ወይም ሻርክ የማይተናነስ ኃይለኛ መንጋጋ አላቸው በማለት አስረዳኝ። የዝሆን እግር ማድቀቅ ይችላሉ። ያገኙትን ነገር አጥንቶቻቸውንም ሳይቀር ይገነጣጥላሉ። ማለቴ ምንም አይቀራቸውም ይላል። ጅቦች ይላል ስቲቨን፣ ከምድር አስፈሪ አዳኝ ገዳዮች መካከል ይመደባሉ። አንድ የእግር ኳስ ሜዳ አጠገብና ከሰዎች መኖሪያ በ50 ክንድ ርቀት ላይ የተከመረውን የቆሻሻ ክምር ይበረብራሉ። ለንደን በከተማ ቀበሮች የተወረረች ነች። ዴሊ ደግሞ በከተማ ጦጣዎች ከበባ ስር ነች። አዲስ አበባ ከአጎራባቾች ተራሮች ተነስቶ በከተማይቱ መኖሪያቸውን ባደረጉ ጅቦች ተወራለች። በአንድ በኩል እያደገ የመጣውን የከተማይቱን ባለቤት የለሽ ውሾች፣ ተልከስካሽ ድመቶች ቁጥር በመቆጣጠርና የሞቱ ፈረሶችን እና ሌሎች የእንስሳት ጥን በማንሳት ረገድ ጠቃሚ አገልግሎት ይሰጣሉ። አሁን ግን በከተማው የሚኖሩ ቁጥራቸው ከ300 እስከ 1000 የሚገመት ሲሆን አደገኛም ናቸው። እንደ አውሮፓውያን አቆጣጠር በ2011 የአየር መንገድ ባለስልጣናት ለሚያርፉና ለሚነሱ አውሮፕላኖች አደጋ እንዳይሆኑ አዳኞችን አስጠርተው ብዙ ጅቦችን ተኩሶ እንዲያስወግዷቸው ለማድረግ ተገደው ነበር። በቀጨኔ መቃብር ስፍራ አካባቢ የሚኖሩ ሰዎች ደግሞ መቃብራቸውን በጥልቀት ተቆፍሮ ያልተቀበሩ የድሃ ሰዎች አስክሬን ጅቦቹ ቆፍሮ በማውጣት መብላታቸውን ያማርራሉ። ጅቦቹ በቡድን ማደንን የሚመርጡ ሲሆን አንድ ሌሊት 40 አካባቢ ሆነው በመስመር ከኤምባሲው ግቢ ጀርባ ሲሮጡ አንድ የእንግሊዝ ኤምባሲ ጥበቃ ሰራተኛ አይተዋል። አልፎ አልፎ በአዲስ አበባ ጎዳናዎች ላይ ዘወትር ሌሊት በሚተኙ ኢትዮጵያውያን ላይ ጉዳት እያደረሱ ነው። በማዘር ቴሬዛ ሚስዮን ክሊኒክ ውስጥ የሚሰራ አንድ የበጎ ፍቃድ ሰራተኛ እንደሚናገረው በእጽ ወይም በመጠጥ ሰክረው በተኙበት የእጅና እግር ጣቶቻቸውን በጅብ የታኘኩ ቤት አልባና ድሃ ሰዎች በወር እስከ 2 ጊዜ አክሟል። በአንድ ወቅት በተኛበት ጭንቅላቱን በጅብ ተገሽልጦ ፊቱ ላይ እንደተንጠለጠለ ወደ ሐኪም ቤት የተወሰደ ሰውም ነበር። ባለፈው ዓመት ሂልተን ሆቴል አቅራቢያ በሚገኘው ቅዱስ እስጢፋኖስ ቤተ ክርስቲያን ውጪ አዳሯን ያደረገች አንዲት እናት ልጇን በጅብ ከእጇ ተቀምጣ የልጇ ሕይወት አልፏል። ቢያንስ ግማሽ ደርዘን የሚያህሉ ሌሎች የጅብ መንጋዎች ለከተማው እምብርት ቅርብ መሆናቸው ታውቋል። አንዲት ሴት ጅብ በአሜሪካ ኤምባሲ ጀርባ ሰዎች በብዛት በሚኖሩበት ሽሮ ሜዳ አካባቢ በቆሻሻ ቱቦ ውስጥ መኖር ስትጀምር የመንግስት ኃላፊዎች በድጋሚ እርምጃ መውሰድ ነበረባቸው። እዚያ 2 ግልገሎች ወልዳ ነበር። በመጨረሻም ባለፈው ጥር ተገድላ ስቲቨን የአንድ ወር ግልገሎቿን ወደ ቤት ወስደዋል። ባለፈው ሳምንት መንግስት ቁጥራቸው የመቀነስ እቅድ አውጥቶ የተፈቀደላቸው አዳኞች በከተማው እምብርት አካባቢ የቀበናን ወንዝ ተከትለው በመስፈር በደን በተሸፈነው 4 ሄክታር ቦታ ላይ ሲኖሩ የነበሩት 10 ጅቦች ገድለዋል።
ሁለቱ ግልገሎች አሁን የሚኖሩት በቤት ውስጥ በሚገኘው ትርፍ ክፍል ውስጥ በአልጋ ላይ ነው። ስማቸው ስክሪመር እና ስታይሎ ሲሆን በጣም አስቀያሚ ፍጡራን ናቸው። ፍራሹን፣ መጋረጃዎቹን፣ ቁምሳጥኖቹን ሁሉ ነገር ያጠፋሉ። በቆራሻቱ ቦስት እንዳልሆኑ እንኳን አሁንም ድረስ የሚያውቁት ነገር የለም እያለ ያማራል ስቲቨን። ጆሮን የሚያሸነቁር ድምፅ ያወጣሉ። በቀን 3 ጊዜ በስብ የበለጸገ ወተት በጡጡ መመገብ አለባቸው። የመጨረሻ ደግሞ ሌሊት። ከዚያ ሁሉ ይላል ስቲቨን፣ በራሳቸው ትንሽ ዓለም ደስ የሚሉ ናቸው። ነገር ግን 6 ወር ሲሞላቸው አዲስ አበባ ጫፍ በሚገኘው ቦርን ፍሪ የእንስሳት ማቆያ ማስተላለፍ ይጠበቅበታል። በጣም አደገኛ ይሆናሉ። የእነርሱ ትንሽ ቁንጥጫ ለእኛ ግን የአካል ክፍል ማጣት ነው ይላል። እንግዲህ ዛሬ ያየሁት ዜና ይህንን ነው። በሌላ ዜና ደግሞ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። ሲዩ